አርሰናል እየተጫወተበት ያለውን የውጤት ሽታ ከተመለከታችሁት አርሰናል ጨዋታዎችን የሚያሸንፈው ማሸነፍ ስላለበት ብቻ አይደለም። የውድድር አመቱ የአርሰናል የቡድን ቅርጽ እንደዚህ ስለሆነ ነው። እያንዳንዱን የጨዋታ እንቅስቃሴ ትርጓሜ ከፈለጋችሁ ደግማችሁ ጨዋታውን መመልከት ትችላላችሁ። በሁሉም ጨዋታዎች ውስጥ አርሰናል ራሱን እየለወጠ የመጣበት መንገድ የቡድኑን እድገት የሚያሳይ ነው። እንዲሁ በቀላሉ የተፈጠረና ያደገ ነገር የለም። ለተጫዋቾቼ ከወልቭሱ ጨዋታ በኋላ የነገርኳቸው አንድ ነገር ነው። በወልቭሱ ጨዋታ የነበረን ነገር በፉልሃሙ ጨዋታ መቀጠል ይኖርብናል። አለበለዚያ በፉልሃሙ ጨዋታ መጥፎ ነገር ከተፈጠረ እንዲህ ብያችኋለሁ፣ ሲያው ሲያው ቻው ቻው ብያችኋለሁ። ምክንያቱም ከዛ በኋላ የሚነሳ ነገር አይኖርም። ከዛ በኋላ የሚስተካከል ነገር አይኖርም። ፔፕ ጋርዲዮላ ነገሮችን አሁን በጥብቀት እየተመለከታቸው ነው። ያርሰናል የውድድር አመቱ የመጨረሻ ጉዞ እንዲሁ በቀላሉ የተፈጠረ እንዳልሆነ ያውቀዋል። ለዋንጫ የሆነ ነገር ያሸተተ ያለ ጨዋታዎችን በመክንያት የሚያሸንፍ በእያንዳንዱ የጨዋታ ቀን የተለያየ ጨዋታ መንገድ ይዞ የሚመጣ በጨዋታ ሰዓት ክፍልፋዮች ራሱን የሚለውጥ ቡድን እንደሆነ ያውቀዋል። አርሰናልን ተመልከቱት። በተለይም ከዊንተሩ ረፍት በኋላ አርሰናል እጅግ በጣም አድጓል። ያደገው በእያንዳንዱ የጨዋታ ቀን የተሻለ ነገር ይዞ ስለሚመጣ ነው። በሁሉም ቦታ ላይ ያሉ ተጫዋቾች እያንዳንዱን ቀሪ ጨዋታቸውን እንዴት ማሸነፍ እንዳለባቸው ያውቃሉ። የሚገርማችሁ ነገር የአርሰናል ተቀያሪ ወንበር ላይ የተቀመጡ የካሜራማኖች፣ ሌሎች የቡድኑ ስታፎች ይህንኑ ያውቁታል። ምክንያቱም ከዚህ በኋላ የሚጣሉ ነጥቦች አርሰናልን እንዴት ዋጋ ሊያስከፍሉ እንደሚችሉ ስለሚረዱ ነው። በአርሰናል የዘንድሮ ቡድን ውስጥ ብዙ ነገሮች እንደተለወጡ የሚያምነው ፔፕ ጋርዲዮላ ሁሉም ጨዋታዎች የራሳቸው የሆኑ ዋጋዎች እንዳሉ ይረዳል። ወልቭስን 5-1 ባሸነፈበት ጨዋታ ኤርሊንግ ሃላንድ 4 ጎሎችን ማስቆጠሩን መሰረት አድርጎ ለቀጣይ ጨዋታ ለማሳረፍ ተጫዋቹን ቀይሮ በሚያስወጣበት ሰዓት ደስተኛ አልነበረም። ይህንን የተመለከቱ የስፖርት ቤተሰቦችም ኤርሊንግ ሃላንድን እየተቹት ነበረ። ጋርዲዮላ ግን አሁን ባለው ጣፋጭ ላይ መራር ነገር መበተን አልፈለገም። እናም እንዲህ አለ። ሃላንድ በዚህ የአእምሮ ዝግጅት ውስጥ የተረዳሁት ነገር ተቀይሮ መውጣት በቡድኑ ውስጥ እንደማይፈልግ ነው። ይህ ማለት ሙሉ ጨዋታ መጫወት ይፈልጋል። እኛ ደግሞ ሙሉ ጨዋታ ላይ ጥሩ ሆኖ የሚጨርስ ተጫዋች እንፈልጋለን። ስለዚህ ጥሩን ነገር እንወስደዋለን። የመጫወት ፍላጎቱን የተመለከትኩበት ነው ሲል ነበር ያለፈው። ይህንን ምንም እንኳ ፔፕ ጋርዲዮላ ቢናገርም ሮይ ኪንግን ከዚህ ተቃራኒ ሐሳብ አንስቷል። የዚህን ተጫዋች አእምሮ በተመለከተ ነጭናጫና ራሱን ብቻ የሚመለከት ስለ ቡድን ተጫዋቾቹ የማይጨነቅ ብሎታል። ተመልከቱት፣ አሁንም አልበሰለም። ነገሮችን የሚመለከትበት መንገድ እየተስተካከለ አይደለም። ለአንድ ቡድን ትልቅ ተጫዋቾች ዋጋ የሚኖራቸው መጫወታቸው ብቻ አይደለም፣ የቡድኑን ስነ ልቦና የሚጠብቁት እነሱ ናቸው። በስነ ልቦና ቡድኑን ማደራጀትና ማስተካከል የሚችሉት እነሱ ከአሰልጣኞቻቸው ጋር ባላቸው ግንኙነት ነው። ግንኙነታቸው ከተበላሸ ቡድኑ ይፈርሳል፣ ቡድኑ ጠንካራ አይሆንም። ይህንን እየተመለከትኩት ያለሁት የሊጉ ከፍተኛ ጎል አስቆጣሪ የሆነው ተጫዋች 4 ጎል ባስቆጠረበት ጨዋታ ለሌሎች የመጫወቻ ዕድል እንዲያገኙ አሰልጣኙ በሚቀይርበት ሰዓት ደስተኛ አይደለም። ይህ ራስ ወዳድነት ነው። ከዚህ ራስ ወዳድነት መውጣት ይኖርበታል ሲል ሐሳቡን ሰጥቷል። አዎ የተጫዋቹ የመጫወት ፍላጎት እጅግ በጣም ከፍተኛ እየሆነ መጥቷል። በሊጉ ከፍተኛ ጎል አስቆጣሪ ነው። ከሱ የሚከተሉት በ5 እርቀውታል። ይህ ደግሞ የተጫዋቹ ከፍተኛ ጎል አስቆጣሪ ሆኖ የመሄድ ፍላጎቱ በብዙ ቁጥሮች እንዲልቅ ከመፈለግ የመነጨ ነው። ጋርዲዮላ ይህንን ይረዳል። ሁሉም ተጫዋቾች ቢጫወቱ ደስ ይለኛል፣
አው እንደ ሃላንድ አይነት ተጫዋቾች ደግሞ ውጤት መቀየር ስለሚችሉ ሜዳ ውስጥ ቢቆዩ ደስ ይለኛል። ነገር ግን አንዳንድ ያስገዳጅ ነገሮች ይመጣሉ። ሜዳ ውስጥ ማትቆይባቸው ግዚያቶች ይኖራሉ። ለሌሎች ተጫዋቾች ለሌሎች መፍቲዎች ደግሞ በር መክፈት አለብህ ይላል። በዚህ ውድድር አመት አርሰናልና ማንቸስተር ሲቲ በተገናኙበት ሰዓት አርሰናል ለመጫወት በሚጀምርበት ጊዜ በስድስት ተጫዋቾች ቀድሞ ጫና በማሳደር ኤርሊ ፕሬሲንግን ያስጀምር ነበር። በዛን የቀድመ ጫና ውስጥ እየተሳተፈ ያልነበረውና ዝግተኛ የነበረውን ኤርሊንግ ሃላንድን ተችቶት ነበር። በኤርሊ ፕሬሲንግ ሁሌም ቢሆን ወደ መሃል የሚገቡ የሚያድጉ ፕሮግሬሽን ፓስ ወይም ደግሞ ሂደታዊ የሆኑ ንክኪዎችን ማስቆም ያስፈልጋል። ይህንን እያደረገለት ያልነበረውን ሃላንድን የቡድን ተጫዋች ሁን ብሎ ተችቶት ነበር። በተለይም ደግሞ ወደ ዴክላን ራይስና እንዲሁም በወቅቱ የተሰለፈውን የጆርጊኒዮን ሚና ይበልጥ እንዲያድግ ያደረጉትን እንቅስቃሴዎች አርሟል። ከዛ በኋላ ከሃላንድ ጋር ቁጭ ብሎ አውርቷል። ጋርዲዮላ ሁሌም ቢሆን በየፌዞቹ ወይም ደግሞ በየጨዋታ ክፍልፋዮች ውስጥ የሚፈጠሩ ነገሮች ላይ ትኩረት አድርጎ ይሰራል። በተለይም ደግሞ ተጫዋቾች በእንቅስቃሴው ስላላቸው ሚና በጣም በጥልቀት የሚያነባ አሰልጣኝ ነው። ይህ የጋርዲዮላ ክሪቲካል የሆነ ወይም ደግሞ በጨዋታ ውስጥ በጥልቀትና በተመስጦ የማንበብ ሂደት ትልልቅ ተጫዋቾችን ከጨዋታ አሰላለፍ ውጭ ሊያደርጋቸው ይችላል። ለዚህም ነበረ ወደ አርሰናል የሄዱትን ጋብርኤል ሄሱስ እና ዚንቼንኮን በቀላሉ ከቡድን እንዲወጡ ያደረገው የነበረው። በቡድን እንቅስቃሴ ውስጥ ያለህ ሚና ጎልቶ ካልታየው ፔፕ ጋርዲዮላ የዓለማችን ትልቅ ስም ያለህ ተጫዋች ብትሆን ነገሮችን ለማዳመጥ ፍላጎት የለውም። በአንድ ወቅት የአሁኑ የአርሰናል አጥቂ የሆነው ጋብርኤል ሄሱስ የተናገረውም ለዚህ ነው። ጋርዲዮላ ከራሱ ሐሳብ ጋር ከፍተኛ የሆነ ንግግር አድርጎ አንተ የዓለማችን ተአምራዊ ብቃት ቢኖርህም ያንተ የዓለማችን ተአምራዊ ብቃት ሊያሸንፈው አይችልም። ከራሱ ጋር ንግግር አድርጎ አንዴ ውሳኔ ከወሰነ አንተ ለሱ ሁለተኛ ወይንም ደግሞ ሶስተኛ ነገር ነህ ብሎ ነበር። ይህ አቋሙ ጋርዲዮላን አሁንም ቢሆን በፕሪሚየር ሊጉ የመጨረሻዊ ፉክክር ሰዓት ላይ በነገሮች ጥንቃቄ ውስጥ ተጫዋቾች እንዲገኙ እየመከረ ይገኛል። ለዚህም ነው እያንዳንዱ ጨዋታ እንደ ፍጻሜ ጨዋታ ልትመለከቱት ይገባል የሚላቸው። ጋርዲዮላ በፕሪሚየር ሊጉ የዘንድሮ የውድድር ዓመት ሻምፒዮንነትን ካሳካ አራት ተከታታይ የሊግ ሻምፒዮን በመሆን ለራሱም ለክለቡም ታሪክ ማስመዝገብ ይችላል። በሊጉም የዚህ አይነት ታሪክ የተፈጠረበት ጊዜ የለም። ሊጉ ከተመሰረተበት ጊዜ ጀምሮ ባሉት ስኬታማ የውድድር ዓመታት ይህ ታሪካዊ ነገር አልተፈጠረም። በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ሁለት ጊዜ በተከታታይ ይህንን ታሪክ አድርጎታል። 1998 99 99 2000 እና 2000 2001 ላይ ለመጀመሪያ ጊዜ፣ ሁለተኛ ጊዜ ደግሞ 26 27 27 28 እና 28 29 ላይ አድርጎታል። ይህ በእንግሊዝ እግር ኳስ አዲስ ታሪክ ሆኖ ተቀምጦ ነበረ። ሆኖም ግን ማንቸስተር ሲቲ በ2021 በ2122 እንዲሁም በ2223 ላይ ያስመዘገባቸው የሶስት ጊዜ የተከታታይ ድሎች የማንቸስተር ዩናይትድን ታሪክ እንዲጋራ አድርጎት ነበረ። ዘንድሮ ደግሞ ይህንን የሚያሸንፍ ከሆነ በእንግሊዝ የትልቁ የሊግ ውድድር ታሪክ የመጀመሪያው ቡድን እንዲሆን ያደርገዋል። አርሰናልም በእግር ኳስ ክለቡ ታሪክ ከ1932 እስከ 35 ባሉት ዓመታት ለሶስት ጊዜ ያክል የሊግ ውድድር ማሸነፍ ችሏል። ሆኖም ግን የእንግሊዝ ፕሪሚየር ሊግ 1992-93 በአዲስ የውድድር መዋቅር ላይ ከተቀመጠ በኋላ አርሰናል በዚህ የውድድር መዝገብ ራሱን ማስፈር አልቻለም። ላለፉት 20 ዓመታት አርሰናል ወደ ሊጉ መቅረብ አቅቶታል። የሊግ ውድድር ዋንጫን ለማንሳት ያፈረ የሸሸ ትልቅ ተጫዋቾችን እያመጣ ዋንጫ በማጣታቸው ምክንያት ከቡድን ጋር የሚለያዩበት ቡድን ሆኖ ነበረ። ሮቢን ቫን ፐርሲ፣ አሌክሲስ ሳንቼዝ፣
ከቅርብ ታሪኮቹ መካከል የምናነሳላቸው ናቸው። ሴስክ ፋብሪጋስም ቢሆን በአርሰናል እግር ኳስ ክለብ ታሪክ ውስጥ ረጅም ጊዜ ተጫውቶ ዋንጫ ለማንሳት የተቸገረ የ2000ዎቹ ወዲህ ትልቅ ተጫዋች ነበር። አሁን ግን አርሰናል ወደ ጫፉ ላይ ደረሰ ይመስላል። ፔፕ ጋርዲዮላ ከየጨዋታዎቹ በፊት ከተጫዋቾቹ ጋር በብዛት ያወራል። የሚያወራበት ዋንኛው ምክንያት ደግሞ እያንዳንዱን ጨዋታ በጥንቃቄ እንዲጫወቱ ከመፈለግ ነው። ሁሉም ጨዋታዎች ትልቅ ዋጋ አላቸው። እያንዳንዱን ጨዋታ በጥንቃቄ መጫወት ይኖርብናል። አለበለዚያ የሚስተካከሉ ነገሮች ከእጃችን ይወጣሉ። ለማስተካከል ጊዜ የለንም። ምክንያቱም አሁን ነገሮች ከእጅህ ከወጡ የምትመለስበት አማራጭ አይኖርም። ይህንን የኛ ቤት ተጫዋቾች ብቻ ሳይሆን ሌሎችም ያውቁታል። ምክንያቱም ቀላል ነው። ከተሸነፍክ ተሸነፍክ ነው ብሏል ፔፕ ጋርዲዮላ።